ሰላም ሰላም ጤና ይስልኝ ውድ የሚየቲብ ተከታዮች እንዴት ናችሁ እኔ እግዚአብሔር መስገን በጣም ደህና ነኝ ዛሬ ስለ ካስተር ኦይል አጠቃቀም አንዳንድ ነገር ይላችሁ መጥቻለሁ እስከ ፕሮግራም የመጨረሻ ድረስ አብራችሁ ይቆዩ በመጀመሪያ ደረጃ ካስተር ኦይልን ከመጠቀማችን በፊት የፀጉራችን ታይፕ መለየት ይኖርብናል ማለት ነው ፀጉራችን ሎፕሮሲቲ ከሆነ ካስተር ኦይልን መጠቀም ያለብን ከሚመቹን እንቅባቶች ጋር በመቀላቀል ማለት ቀጥታ ብቻውን መጠቀም የለብንም ማለት ሁለተኛ ሚዲየም ፕሮሲቲ ያለን ሰዎች ደግሞ ካስተሮል መጠቀም ያለብን ከሚመቹን ቅባት ጋር አብረን ቀላቅለን ብንጠቀመው አሪፍ ለምሳሌ እኔ ኮከናንት ኦይል ጋር እቀላቅለዋለሁ ማለት ነው ስጠቀም ኮከናንት ኦይል የማይመቻችሁ ሰዎች ካላችሁ ደግሞ ከሚመቻችሁ ቅባት ጋር ቀላቅላችሁ አብራች ትጠቀሙ ጥሩ ነው ማለት ነው ሶስተኛው ሃይፕሮሲት ነው ይህ ጸጉር በማየትም ማንዳ እንዴ ይለያል እዛለው ወፈር ያለ ፀጉር ነው ቀጥታ ካስትሮኤልን ብንጠቀሙ ብቻውን ያክል ጉዳት አያመጣብን ማለት ነው በነገራችን ላይ ካስተር ኦይል ሁለት ያለ የመጀመሪያው ጃማይካን ካስተር የሚባለው ጉሎ ተቆልቶ የሚዘጋጅ እና ከለሩም ጠቆር ለዚህ ፎቶ ላይ እንደምታዩት ከለሩ ጠቆር ያለው ጉሎ ተቆልቶ የሚዘጋጅ ነው ማለት ነው ይህ ደግሞ የጸጉራችን ፎሊከን በማነቃቃት ጸጉራችን እንዳይሳሳ እንዳይነቃቀል ያደርግልናል ማለት ነው ይሄ ጃማይካን ካስትሮይል ወይም የተቆለው ጥቁሩ ጉሎ ዘይት ማለት ነው ያልተቆለው ደግሞ ከለሩ እንደምታዩት ወደ ቢጫነት ያደላ ሲሆን በተለይ ለደረቅ ቆዳ ፊታችን ለደሚደርቅ ሰዎች አሪፍ ነው ለቅንድብ ለሽፋሽፍት እንዲያድጉ የሚያደርግልን ነው ማለት ነው ከለሩም እንደምትት ነጣ ያለ ወይም ወደ ቢጫ የሚያደለውን ማለት ነው ስለዚህ ከአስር ወይልን ከመጠቀማችን በፊት ያው ከሌዘር ዘርፏቸውን የጸጉራችን መለየት የመጀመሪያው ሌላው ደግሞ የትኛው ከአስር ወይል ብንጠቀም ቆንጆ ነው የሚለው ብንለይ አሪፍ ነው ማለት ነው ለምሳሌ እዚህ ጋር ልካሁን የነገርኳችሁ ለጸጉራችን የሚመቸው ሆኖ ያገኘውትኝ የተቆላው የጃማይካ ካስትሮ ፀጉራችን ላይ ብንጠቀመው ካልተቆላው ይልቅ አሪፍ ውጤት ያሳየናል ማለት ነው ያልተቆላው የሚጠቅመን ለፊታችንና ለቀንድ ላይን ሽፋሽፍት ነው ማለት ነው እንግዲህ ለዛሬ ያለኝ ይሄን ይመስላል በሌላ ቀን በተመሳሳይ ቪዲዮዎች እስከምንገናኝ ባይ